ያልሆኑ በስብክናት ምንድነው ብለ ታስባለ? ኪያሮቻችን በቂ አይደለም የሜዳውስ ከገባን በኋላ በኢቨንት መጨረሻዎቹ ሁለቱም ምናልባት መስመር ላይ የሚጫወቱ ልጆች በጣም በጣም ከአቅም በላይ የሆነ እንቅስቃሴ ስለገቡ እነሱን ለመተካት ኃይል ለመጨመር ብቻ ነው። ሌላ የታክቲክ ለውጥ ያደረግንበት ሂደት የለም። ነገር ግን ያው ፍርስ ራይከር ላይ አሁንም ክፍተት አለብን። የመጀመሪያ አጥቂ በጣም ክፍተት አለብን፣ እጅግ በጣም ማለት ነው። ያን በሂደት እናስተካክላለን ብዬ ነው አስበው። አመሰግናለሁ። አመሰግናለሁ።